ፕሮፌሰር እንግዲህ አሁንም ወቅታዊ ጉዳይ ላይ እናተኩር ና በቅርቡ በማህበራዊ ሚዲያ እንዲሁም በአንዳንድ ሚዲያዎች ላይ ሲሰው ሲዘዋወር የነበረ አንድ ጉዳይ አለ በቅድም እርስ ግባባዋለው አሜሪካን አምባሳደር በነበረ ሰአት እንግዳ አድርጎ ተቀብሎኛል ባሉት ብርሃነ ገብረ ክርስቶስ የሚመራ ዲፕሎማቶች የተለያየ ከአውሮፓ ከአሜሪካን የቀድሞ ዲፕሎማቶች ያሉበት እነ ፕሮፌሰር ኤፍሬም እነ ዶክተር ሌን ያሉበት የተገኙበት የዙም ስብሰባ ተካሂዶ ነበር እና በዛ ላይ ሴራ አይነት ነገር ሲሴር ነበረ ለምዕራባውያኑ ሚዲያ ነው ለምዕራባውያኑ ዲፕሎማቶች ስራ ሲከፋፈሉ ነበር እና እንግዲህ እነዚህን ዲፕሎማቶች እርስ ለረዥም ጊዜ በፖለቲካዎች ስለቆዩ በተለያየ መልኩ ያውቋቸዋል እንደዚህ እንዲሆኑ ያደረጋቸው ነገር ምንድን ነው ያንንስ ነገር ያንን ውይይትስ እንዴት ተመለከቱስ በተለይ ደግሞ ዲፕሎማቶቹን እንዴት ነው እስቲ እሱ ላይ ያብራሩልን አንደኛ የድፍረት ነው ኢትዮጵያ ከብዙዎቹ ጋር ትታወቃላቸሁ ከብዙዎቹ ጋር ትታወቃለሁ አሜሪካን አምባሳደሮች በተለይ ያኔ ዘጠና ሰባት ምርጫ ጊዜ በብዙ ፈተና ውስጥ በነበርንበት ጊዜ አንድ ብዙ ዘመን የሰሩ እና ታዋቂ ምንድነባቸው ሲኒየር ጉምቱ ዲፕሎማቲ የሆኑት ቪኪ ሃልስቶን ነው የሚባሉ ሴትዮው ትልከው መጥተው ነበር ያ ከ97 ምርጫ በኋላ ብዙ ውጥረት ውስጥ እያለን እንግድያ መንገድ ላይ አዲስ አበባ መንገዶች እግድያ መስክ መሆኑ ከዚያም ብዙ ብዙ ማስፈራራት ለማሰር ለማፈን የሚባሉበት ጊዜ ያንን ሁኔታዎችን በአሜሪካን መንግስት ስም ሆና አምባሳደር አልነበረም እንደ ልዩ አንድ ልዩ አታሽ እንደዚህ ሆና መታ ብዙ ብዙ ሚና የተጫወተች ገንቢ ሚናም እኛንም ከአቶ መለስ ጋር ያገናኘችን እሷ ናት እንዲሁም ከዘና ሰባት ምርጫ መልስ በነበረው ፍትጫ መገናኘትም መነጋገርም መንገድ አጥተን በተቸገርንበት ጊዜ እሷ ከመጣሽ በኋላ ነው እዚህ ሀገር ያሉትን ሌሎች ዲፕሎማቶች የእንግሊዝ የፈረንሳይ የኤሮፓያን ዩኒየን ሌሎቹንም አሁን እዛ ውስጥ ደግሞ ማንና ያለው አምባሳደር ቲም ክላርክ የሚባሉ የኤሮያ ህብረት አምባሳደር የነበሩ እኛ ሰውዬ የእኛ ከፍተኛ አማካሪያችንም ከዚያ ቀውጢ ውስጥ እንዴት እንደምንወጣ ብዙ ሲመክሩን ዘዴ እየፈለጉ የመጀመሪያ ግንኙነት ከጠቅላይ ሚኒስትር መለስ ዜናዊ ጋር እኔ ያኔ የህብረቱን ነው የሚመራው ኢትዮጵያ ዲሞክራሲ ኃይሎች ህብረት የሚባለው ዶክተር ብርሃኑ እዚ ቅንጅት የሚባለው ህዝብ ግንኙነት ይሁን እንደዚህ ነገር ነው የነበረው እና ሁለታችንንም ከወደ ምሽቱ ሁለት ሰዓት በጭለማ በዲፕሎማቲክ መኪናቸው አስቀምጠውን የዲፕሎማት ባንድራ እያውለበለቡ አቶ መለስ ቢሮ ያስገቡን እሳቸው ናቸው የመጀመሪያው ከ97 ምርጫ በኋላ ከመለስ ጋር ግንኙነት የነበረን እስከዚያ ድረስ አቀራርቦ ለማወያየት የነበረውን ውጥረት እንዲያው ትንሽ ለማስተንፈስ እንግዲህ ያው ምኑም የሚቆምበትን ሁኔታ ለመነጋገር ከቶ መለስ ጋር ምንድን ነው ፖለቲካውን ምንመራ እኛንን ምስኪን ልጆች መንገድ ላይ ለምን ትገላላችሁ ምንድን ነው ያን ለምን አታናግሩን ካስፈልገስ ተፋጥሮ ካላችሁ ለምን አታስሩን አሁን ነገር እንኳን ለማለት እኛ ሰውዬ አዛ እንትን ውስጥ አይሁ አቸው ወይ ይቱስ ወይ ይቱ አይ አንድ ጊዜ በዚህ ዩቲዩብ ላይ ትንሽ ጫፍ ጫፉን አየው አሁን ግን ወደም በዝርዝር ተጽፎና ተለጥፎ አየሁ ማን ማን እንደነበረ ቲም ክላርክ ማለት ትልቅ ባለ ናቸው የምንላቸው ሰው ናቸው ለኢትዮጵያ ያኔ በጣም ቀውጥ ጊዜ 97 ምርጫ በኋላ ኢህአዴግ ወያኔ ኢህአዴግ ይህን ጭካኔ በሚያሳይበት ጊዜ ትንሽ መተንፈስ እንግዲህ ፊት ለፊት ከመነጋገር ና ከሩቁ ሆኖ ዝም ብሎ በንት መውራጨት ልዩነት ነው ስትቀርብ ስትናገር ትንሽ እንደው ይኖራል ያለኝ ተመክሮ የሚያሳየው የፈለገውን ያህል ብጣላው አንድን ሰው ብትጣላ ምን ፊት ልፍ ቅርበ ማራስ ስትጀመር ትንሽ ሰባውነቱ እንደው ሙሉ በሙሉ ባይሆን መታየት እንጂ ዲቨርዱ ነው በዛ ነው ሴትዮ ቪኪ አልቋቸው እንደዚሁ ትልቅ ድፍረት አሳይተው እኛን ነው ቤተ መንግስት የመንግስት ምክር ቤት የሚባለው ጋር ተመለስ ጋር ያስቀቡን አሉና እሳቸው ቢሮ አሜሪካን ኤምባሲ ውስጥ አንድ ነገር መክረን ምን ብለን አንድትም ረቀትም እኛ ጥያቄ የምንላትም ነዳድፈን ያንን ይዘን እንድንገባ እሳቸው መኪናቸው እያስከትሉ እኛን ተከተሉን አሉ መጠን እዚህ እንትኑ በር ላይ ስንደርስ ዘበኞቹ አንከብትም አናቅም አልተነገረንም አሉ ከመኪና ዘላው ወጥቶ ኝ ሴትየው በሩን የከፈቱ እሳቸው ናቸው መንግስት ምክር ቤትን በር ስለዚህ ቤተመንግስትም የመግባት አክል አቅም ነበራቸው ዘበኛው እስቲ እኔ አሜሪካ እንትነኝ የምታደረገው ነው ያለው ብሎ ከመኪና ወርደው በሩን ከፈቱ ግቡ አሉ በሩን እንደዚህ ይዘው ግቡ ናት ቤተመንግስት ይ መንግስት ምክር ቤት መንግስት ምንድ ነው ይባለ ስለዚህ እስከዚህ ድረስ እንግዲህ ለኢትዮጵያ በዛን ጊዜ ያው መልካም ነው ግጭቱ ይርገ ምበል በማለት ሚና የተጫወቱ ሰዎች የአይሪሽ አምባሳደር በጣም ቅርብ የሆነችን ክርስቲ ማን ንደ ሆልስተ ነው የሚባሉ እሳቸውንም አየው እንትው ላይ በነዚህ ቡድን የመማቶ የሚባል እዚህ አምባሳደር ሆነው ያኔ ቃውቲ ውስጥ እሱ ደካማ ሲሆን ነው እኝን ሴትየው ያመጡት የመማቶን አንስተው እኚ ሴትየው ይእሱ መቆጣጠር አቃተው እነ በረከት ፈልጉ ይቆጡታል ምን ላሉ ትንሽ ነገር ነው የጃፓኒዝ አሜሪካን እና ምንም አልመጠ ናቸው መለስ ብዙ ከዜህ ጥፋ ግሉታል በግል እቺ ሴትየው መጠው እና እንዲእንዲ አይነት ሰዎች ያ እንግዲህ በጣም ጎልቶ የሚታዩ የእንግሊዝ አምባሳደር ደወር የሚባሉ እንደዚሁ ብዙ ና የተጫወቱ የፈረንሳኝ አምባሳደር በጣም እንተን አክቲቭ የነበሩ የገርማል ግቢያቸው ጊዜ በቃ እንደ መከርን ነው ኑ መላ ፍለጋ ምን ማረ ከያደግ ሰዎች ጋርም ራትጋብዙና ከነ አቶ አቦይ ስብሀት እንደ ነጻነት አስፋ ምትባል ነበረች አሁን ሞታለች ከነሱ ንሱ ጋር ከሄደክ ሰዎችም ጋር ራት ሁሉ ጋር ሰዎች ነበሩ እስቲ እናጋገሩ ለማለት አለ አይደል ስትሆን ስትሆነ ምንም ተላለ ብቻ ፈለከው እነዚህ ሰዎች አሁን ከምናገሩት ምሰማው እንደ መቼ ነው አዲስ አበባ መስገቡት ምን እንዳያርግ ምን ነገር ነው እኮ ምናገሩት አሁን እንደሚነግሩን ከሆነ ፕሮፌሰር እነዚህ ሰዎች ረዥም ጊዜ ኢትዮጵያን ያቋታል የኢትዮጵያ ፖለቲካ ሲከታተሉ ነበር ከሚያወሩት ነገር ግን አሁን ያለውን ነባራዊ ሁኔታ የሚያውቁ አይመስልም ምንድን ፈረንጂ በፈረንጂኛ ገለብል ይባላል ገለብል እንግዲህ ማለት ዝም ብለው የዋ እንትን ያለው አደለም ምትነግረን ሁሉ ቀድሞ የነገረውን ዝም ብሎ ሚያምን ሁለቱንም ወገል ስለዚህ እነዚህ ድሮንም ፈረንጅ የዚህ አይነት በሽታ አለበት ዝም ብሎ አንድ የሰማውን ነገር እንደ ሁኔት አድርጎ መውሰድ ኢንፎርሜሽን መረጃ ያገኙት ከህዋት በኩል ብቻ በኩል የሰሙት ነገር የለ በመንግስት በኩል የሚሆን መንግስትንም አያምኑም ግን መንግስትን ማይጻረሩ ግን ለቅ የቆሙ ሰዎች አሉ ኢትዮጵያውያን ስንት ምሁራን አሉ ስንት ተመክሮ ያላቸው አሉ ስለ ኢትዮጵያ ፖለቲካ ይሄ ምንድን ነው ሂሳዊ ድጋፍ ክሪቲካል ሰፖርት የሚሰጡ አሉ አሁን ያለውን ስርአት እኮ አሁን በቀደመ ዚ አሜሪካንንና ሌሎች ትልቅ ከተሞችን አስጨንቆ ሰልፍ የወጣው ኢትዮጵያዊ ያለውን መንግስት ሙሉ በሙሉ ብልጽግና መንግስት ብሎ እንትን ምል አይደለም የራሱ እንትኖች አሉት ሂስ የሚያረጋቸው አቋም አላቸው ግን ያም ሆኖ የአገር ጉዳይ ይበልጣል ብሎ ነው የወጣው ስለዚህ እንደዛንም ሳዳምጡ እንደ ሂሳዊ ድጋፍ የሚሰጡትንም እኮ ከነሱም ጋር በጠራት ሲኖርባቸው ነበር እንዴት ነው ይሄ ነገር እንሰማለን እኮ ማዳመጥ እንግዲህ ከሁለቱም ወገን አይደለም እንግዲህ ቅድም ያልኩ ለእነሱ አገልጋይ የሆነ የውሀት በላይነት ያለው መንግስት መጥፋቱ ለአሜሪካን ኢትዮጵያ ውስጥ እንትን ያሳጠዋል ተሰሚነት ወይም ኢትዮጵያ አሜሪካንን እንደፈለገች መገልገል እድሉ ይከስማል የምል ስጋት ያለባቸው እነዚህን ድሮ ያውቀዋቸውን እነ ብርሃኔ ገብሮ ክስቶት አስር ዓመት በላይ አምባሳደር ነበር አላልኩ በሽግግር ጊዜ እኮ ጀምሮ ነው አምባሳደር የነበረው ስለዚህ ከንትኑ ያውቃሉ አንትን አንድ የአሜሪካን ኮንግረስማን ወደ 19 1986 ገደማ እኛ ብዙ ኢህአደግን እናስቸግር ነበር ብዙ ዲፕሎማቲክ ማህበረሰቡ ሙሉ ለሙሉ እንትኑ እነሱ ላይ እምነትም አልጣለም አንዳንዴ ቤታዊ ዴሞክራቶች ነን ይላሉ አንዳንዴ ምናምን የሚገለባበት ነገር ስላለ ሙሉ ለሙሉ በነሱ መጣል ስላልፈለጉ እኛንም ያዳምጡ ነበር ግልጽ አልነበረም አቋማቸው አው ነበራቸው ወደት ነው ይሄ ዴሞክራሲ ይላል ደግሞ ነፃ ገበያ ይላል ይሄ ምንድን ነው ነገራቸው የምል ስጋት አለባቸው እኛንም ያዳምጣሉ ስለዚህ ሴኔተሮቹም ጋር አሜሪካን እናስረዳለን ኮንግሬስም እናስረዳለን አንድ ሴኔተር የአፍሪካ ጉዳዮች ኮሚቴ ኃላፊ የሆኑ እና ተቃዋሚዎችን አገናኝቶ ስቴት ዲፓርትመንት ማነጋገር አለበት የሚል አቋም ይዘው እንደ ፕሮጀክት ይዘው ኢትዮጵያ ውስጥ ያንን ፕሮጀክት እንዴት ነው ብሎ ትንሽ ለመገምገም መጡ እዚህ ሲመጡ አሜሪካን ኤምባሲ አንድ ሪሰፕሽን ግብዣ ተደረገልን እንግዲህ ቆመ ምናምን ፎት እያል ከምታውራበት አይነት ነገር ነው ከዛ እኔ ትንሽ ዘግዬ የገባሁና እኛ ሰው ጋር አምባሳደሩ ይሄ ነው ጴጥሮስ ምናም ብሎ ከምን ፖለቲካ ጋር ሁሉም አስረድቶ ያኔ አማራጭ ያሎች ምክር ቤት የሚባለውን አቋቁመን እሱን እመራ ነበረ ኔ ከዚያ ቁጭ ብለን ከሰውየው ጋር ቆመን እንዲ እንዲ ስናውራ ይሄ አምባሳደር ብርሃነ ቀስ እያለ ቀስ እየተጠጋ ይመጣል በጎን ከኔ ጋር ብቻቸውን አልወደደም አለ ሰውየው ተብሎ ብለውን አዎ ዶክተር ረየነ ምን እንደሆነ ታቃለ ያው ይሄ አምባሳደር ብርሃኔ አንድ ተቃዋሞ ድርጅት አንድ ሰዓት ባወራ እሱ ሀምሳ ጊዜ ነው የሚፈልገው ከነ ያለ አንድ አንድ ሰዓት ባወራ እሱ ሳ ደቂቃ ይፈልጋል ው ቀስ እያለ ኮድኛ ይጠጋል ብቻንን እንዳኖራ ነው እስከዛ ድረስ የታዘቡት ሰው ነው ይ ውሀትን ነገር በሙሉ ከሌላ መስመር ምንም እንዳይሰማ ለመከላከል የፈጠሩት አጥር ዋዛ አይደለም አንደኛ ጋዜጠኞቹን ጥቅም በክፍያም በሌላውም ንተን ወጥራ የምትዛቸው ቅድም ያልኩ እች ነጻነት የምትባል። በሚኒስትር ማድረግ የተሰየመች ሴትዮ ነበረች እዚ አዲስ አበባ ውስጥ ከውጭ ጋዜጠኛ ብመጣ የሲንን ሁን የቢቢሲ ሁን የማን ቀደም ብለው ንን ከአሮፕላን ጣቢያ ንን የትልቅ ምንድ ነው የሾመኛ አቀባበል ያደርጉላቸዋል ማረፊያ ሰማ አሉ እንደ የፍላጎታቸው ሁሉ ነገር ይሰጣቸዋል ከዛስ ከኛ ጋር አያገናኙም ሳናቅ እነሱ የነገሩትን ነገር ሰምተው ወደ ሀገራቸው ይጽፋሉ እዚ ያን ነገር በአሁኑ ጊዜ የዚያን ጊዜ ምንድን ነው ያካበቱትን ወይም ኢንቨስት ያደረጉት ዛሬ እየሰራላቸው ነው በመንግስት ሀብት ይህንን ጋዜጠኛውን ሁሉ የገዙት ትልልቅ ጋዜጣ ማስ ሚዲያ አውታሮችን ሁሉ በእነሱ እንትን ውስጥ አሁን እንደነ ኒውዮርክ ታይምስ እንደ ዋሽንግተን ፖስት የሚባሉቱ ዋዛ እንትኖች እኳ አይደሉም አሜሪካንን ነ መንግስቱ እንኳ የሚያንቀጠቅጡ ናቸው እያንዳንዱ ፕሬዚዳንት የሚባለው ለፕሬዚዳንትን የሚወዳደረው የነሱን እንትን ነው እነሱ ናቸው አጀንዳ ሚያስ እነዚህን ሁሉ አሁን በእውነቱ ይህንን ውሸት ያለውነውን ነገር እንደፈ እንደለ እያማገዋቸው ያንኑ ስጽፉ ኒውዮርክ ታይምስ ማ ከጻፈ ይሄ የምታመን ነው ነው የሚባለው ከተናገረ ይሄ የምታመን ነው ሌላኛው ምንጫቸው የምዕራባውያን ሚዲያዎች ናቸው ማለት ነው በቃ ይሄንን የሰማሉ መንግስት ለምንድን ነው እንዲሚያደርጉት ላልከው ይሄ ቀድሞ አምባሰደር ነበረው አሁን ጡረታ ላይ ያለው ወይም አማካሪ ተብሎ በየንተኑ መንግስት እንግዲህ አሁን የባይደን መንግስት አንድ አቋም ከመድረሱ በፊት እነዚህን ኢትዮጵያን ስለምታቁ ስለሰራችሁ ልምድም ስላላችሁ ምንድን ነው እኮ ይባላሉ እንዴ ነው ኮሚሰራው ስቴት ዲፓርትመንት ሆነ ዋይት ሀውስም ስለዚህ እነዚህ ሁሉ ጊዜ በኢትዮጵያ ላይ የሆነውን አፕቱዴት ለመሆን ፈቅድ ልባለል ኢትዮጵያ ትግራይ የምትለዋን ነገር በዚህ ዘመን ያው ጉግል አርገት አገኘለም ያን ያኔ ነው የሚያነቡት ከዚያም ተነስተው እድ እንደ የወያኔው ሰራዊት በጣም ሀይለኛ ሆነ ብላ ያቺ ያሁን እቺ ፌክ የምትባለው ሴትየው በምን ፍጥነት ነው የምትገቡት እንግዲህ ያው የምል ጥያቄ ጠየቀች ተብላ በትምህርት ጥቅስ አይቼ በጣም ገረመኝ አማራጩ እያላቸው እነዛ ላይ መለጠፋቸው የምዕራባውያን ሚዲያ እና ወያኔ ላይ እንት ማለት የወያኔ መረጃ ላይ ቤዝ ማድረጋቸው ወይ መሰረት ማድረጋቸው ምንድን ነው የሚያመለክተን ኮ እንግዲህ ቅድም እኳ አልኩ በተለይ ከአሜሪካን አንጻር የጥቅም ነገር አለ ኢትዮጵያ ከእጃቸው ልትወጣ ነው ይህ በራስ የምተማመን ዝም ብሎ ያው ለእናንተ አገልግሎት ሰጣል ምን ላርግላችሁ የሚል አይነት ታማኝ የሆነ መንግስት እየመጣ እንደሆነ አዩ ለዚህ ምልክቶች ያሳዩ አሁን የኢትዮጵያ መንግስት ማነው ትራምፕን መሰለ? ም ተስፈንጣሪ አተሳሰብ የሆነ ይዞ ያን ትልቅ አገር ይመራል የተባለው ሰውዬ በዚህ በአባዩ ግድብ ምክንያት እኛ ያልነውን ተቀበለው አለ ይህንን አሜሪካንን የሚያይል ስንት ተጽዕኖ ሊያሳርፍ ል መንግስትን አያያይ የለም እኛ በራሳቸው የሶስታችን ጉዳይ ነው እንደራደራለን ከዚያም ካለፈ በአፍሪካ ደረጃ ይፈታል አፍሪካዊ ስለሆነ ስለሆነ ብሎ ኤምቢ መንግስት ከዚህ በፊት አጋጥሟቸው አያውቅም ይሄ እኮ ለእነሱ ድፍረት እኮ እና ከዚህም የተነሳ ትራምፕ ጨርሶ እኮ ተናገረ ማለት ተስፋ መቁረጡ ነ ፍራስትሬሽኑን ድ ከፈለገ ግብጽ ያንን መቻቱን ግድብ ያፈርስላቸዋል ይሁለት ሶስት ቋ እንዴ ብቻ አይደለም ያንን ያፈርስላችኋል ያ ማለት ግብጽ እዚህ አይነት ነገር ብትሞክርም አታርጊ እንደማይለኮሚ የሚያሳየው እስከዚያ ድረስ በሽቆል ተደፈር እንዴት ያለም እንግዲህ በአሁኑ ጊዜ ብቸኛው ምንድን ነው ይባለው ድሮ ሱፐርፓወር የሚባሉት ሌላ ያላ የሚባለው ራሻ ትዮ ሶቪየት የሚባለው ቢያንስ ሁለት ነበሩ አሁን ለብቻው ነው ያለው የሶቪየት ካምፕ ከፈረሰ ወዲህ አሜሪካን ብቻ ነው ያለን ፖሊስ የፈለገበት ደ ይደበድባል የፈለገውን እንትን ያደረጋል ማን ጠያቄ ያለበት ይሄንን አይለ እኛ መንግስት እቺ ኢትዮጵያ እኛ ህል ምናምን የምንሰጠው ያልፈልግም ብራሴ እንትን ነው መጨርሰው ማለት ድፍረት ነው አርገው ነው የወሰዱት ድፍረት ነው ብሎ ነው የወሰዱት ስለዚህ ይሄ ሁሉ አለ እቺ ነገር ነው ይሄ እነዚህ ሰዎች እንትናቸው ጨርሶ የእኛን ጥቅም ያስከብር አይደለም የሚያወረዱ ናቸው የምል ስጋት አለባቸው ከዛ ተነስቶ ወያኔ በየትም ተገላብጦ መጥቶ መንግስት እንደማይሆን ያውቃሉ 1983 እና አሁን ያለነው 14 አንድ አይደለም እኮ አለ ፌልትማን እንኳን የምልኩትም ሰውዬ አያየና ወያኔዎቹን እናንተ እኳ አሁን መጠነ አዲስ አበባ እንገባለ ብትሉ እንዳለ እንደዛ ጊዜ ኮሆይ ብ እንኳ እንዳናመጣችሁ ብሎ የሚቀበል እኮ አይኖርም ሁኔታው ተቀይሯል ሌላው ብቀር ይዋጋል ሰው አያስገባጩም እና ይህንን እንኳን እንደው ባታስቡ እኮ ብሏቸዋል እኮ እሱም ሁኔታዎች ተቀይሯል የምለው ስለዚህ እንግዲህ መካኖች ያው ተስፋ ከሞቁረ የተነሳ ወያኔዎቹ መንግስቱ እንኳን መሆን ባይችሉ አንድ አይነት ድርድር አድርገው ተጽዕኖ መፍጠር የሚችሉበት ቦታ ሊቀመጡ እንደሚችሉ እቻን ለማራገጥ ነው የፈልጉት እና ይህንን ደግሞ ኢትዮጵያ መንግስት በራሱ ክልል ያለውን ስርዓት ያስዛል እንጂ የእነሱ አንድ ስቴት አሁን ካሊፎርኒያ ከዛ ተነስቶ ሁሉን መጓት ጀምር እነሱ እጃቸውን አጣጥሞ አጣምረው ቁጭ ልሉ ነው አያደርጉትም ስለዚህ በራሳቸው እንዲደርስ ማይፈልጉትን እነሱ ብደርስባቸው የሚያረጉትን ኢትዮጵያን አታርጉ ብሎ ነገር ንቀት ላለው በተለይ ለታዳጊ ሀገር በተለይም ለአፍሪካውያን ያላቸውን ንቀት ነው የሚያሳየው ስለዚህ ደግሞ ኢትዮጵያ ተገቢ የሆነ ምላሽ እየሰጠች ነው ያው ሰዎቹ እንግዲህ እርስ አልደነገጡም ግን መጀመሪያ ሲያዩት እነዚህ ሰዎች ከዚህ በፊት ባለውለታ ናቸው ብለው የጠቀሷቸው ሰዎች እንደዚህ አይነት መንግስትን ስለማፍረስ ሀገሪቷን በትክክል ሳያቁ ቀርተው እንደዚህ አይነት ወሬ ሲያወሩ አልደነገጡም እኔ ትዝብት ነው እንጂ ባለም ፖለቲካ ምንም ያስተናገጣለ መደንገጥ እንኳን አይመጥነኝም ግን ትዝብቱ እነዚህ ሰዎች ለካስ ሀቀ ሳይሆን የሀገር ጥቅም ነው የራሳቸው ጥቅምን የሚያራመድላቸው ማን ነው ከምል ተነስተው ይህንን የመኜ ድጋፍ የሞኘ ግድጋፍ እኮነ አንተ ሁሉም ወገን አገናዝበው አይቶ ነው እንጂ መቼቀትና ብቃት ያለው በዚ ኢትዮጵያ ችግር ላይ እንዴት መፍትሄ ይፈለግ ተብሎ የሚጠየቁ ሰዎች የንድ ወገን ብቻ ትርክትብቻ ሰምተ ያንን እንዳለው ዮያ መንግስት መቼው መቼ ነው አዲስ አበባ እንግዲህ ያ የምትገቡት ስትቀቡስ ምንድን ነው ችግር አይፈጠርም ብላችሁ ታስባላችሁ ብሎ እስከዚያ ማለት እንደ ጅላጅል የሆነ ነገር ማንሳታቸውን አይቼ በጣም ታዝቢያቸዋለሁ እውነትም አያቁንም የሚባለው አባባል ተገቢ ነው እያየውት ፕሮፌሰር እንግዲህ ከወያኔ ጋራ ወይም ከህወሀት ጋራ አብረው ሰርተዋል በሚኒስተርነት በኃላፊነት ነሰርተዋል በተቃዋሚነት አብረው ሰራ አብረው ያው አብረው መስራት ነው በተለያዩ ጉዳዮች ላይ ፓርላማ ላይ እና እርሶ ወያኔን ከሚያውቁት ሰዎች መካከል የሚጠቀሱ ሰው እና ይህንን አክል ወያኔ አሁን ህዋሃት እየሄደችበት ያለውን ነገር የተመለከቱ ሰዎች ምንድነው ይላሉ ይላሉና እንደዚህ እንድትጨክንና ሀገር አለው ሀገር አጠፋለሁ እንድትል ያደረጋት ነገር ነው ብሎ ያምናሉ ሁለተኛ ህወሀት ይህን ክል ኢትዮጵያን እስከ ማፍረስ ኢትዮጵያን አሁንም የሚፈጽሟቸውን በተለያዩ ቦታዎች በሚመጡባቸው በአማራ ክልል በአፋር ክልል በተቆጣጠሯቸው ቦታዎች ላይ የፈጸሟቸውን አይነት ግፎች በትክክል ይፈጽማሉ ብለው ጠብቀው ያውቃሉ እንደዚህ ያደረጋቸው ምንድን ነው